ተናስተልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ? በዚህ ሳምንት የሀገራችንን ታሪክ ማወቅ በሚል አዲስ አበባ ማምስ ክልል የሚገኘው የብሔራዊ ሙዚየማችንን ጎብኝተና ነበር እና እንደምታውቁት ያው ሉሲ ምዛ ነው የምትገኘው። እንከሉሲ በላይ ደግሞ የተለያዩ ታሪኮቻችን በጣም በሚገርም ሁኔታ በደንብ በሚገርም መስተንግዶ እና ደግሞ በሚገርማችሁ ሁኔታ የመግቢያ ዋጋው እንኳን በጣም ርካሽ ነው። በኢትዮጵያ ከሆናችሁ 2 ብር ብቻ ነው የምትከፍሉት፣ ታዳጊ ከሆነ 1 ብር ማለት ነው። ስለዚህ ኦልሞስት በነፃ ነው። እድሉ ያላችሁ ሰዎች ብሔራዊ ሙዚየም ገብታችሁ ብትያዩት የተሻለ እይታ ይኖራችኋል። በተለይ በኢትዮጵያ ታሪክ ላይ ብዙ ነገሮች ያስተምራል። እኔ ያው ብዙ ማለት አልፈልግም። በተቻለ መጠን ለመቅረጽ ሞክረን ነበር፣ አስፈቅደንም ለመቅረጽ ሞክረን ነበር። ነገር ግን ስለማይቻል በተቻለ መጠን ያገኘነውን የሰበሰብነውን ፉቴጅ ቪዲዮዎች ለእናንተ ለአዲስ አበባ ተከታታዮች አቅርበናል። እስቲ ኢንጆይ አድርጉትና የሆነ ነገር ትማራላችሁ። ፕላስ ደግሞ ያልገባችሁ ደግሞ አንድ ቀን ገብታችሁ ልክኛ እንዳስደስተን በማነታችን በታሪካችን እንድንኮራ የበለጠ ታሪካችን እንድናቅላ አደረገን ይሄ የብሔራዊ ሙዚየም። እናንተንም አይ ሆፕ ሰምዴ ይሄን ነገር አይታችሁ ምን ያህል አባቶቻችን ብልህ እንደነበሩ ታሪኮቻችን አሁን የሚባለውና በፊት ያለው ነገር በጣም የተለያየ እንደሆነና ብዙ የተዛቡ ታሪኮች እንዳሉ ስለሚያስተምር ብዙ ነገር ማወቅ ትችላላችሁ። ስለዚህ ወደ ቪዲዮው ልምራችሁና ተከታተሉ። እናመሰግናለን። መልካም ሁሉ።